ከዚህ ሰዓት ጀምሮ ሙዚቃዬን እያዳመጣችሁልኝ እያጣጣማችሁ እንደው መሐል አስተያየት መስጠት ፈልጋለሁ ያለ ማስተያየቱን ያሰበ በደንብ እንድታዳምጡት ነው ማለት በእንደዚህ አይነት ስብስብ ሙዚቃ ማዳመጥ የለምና ሰው ይሄኛውን ሰማሽ እንድትባባሉልኝ ይፈልጋለሁ። ለመስማት ጆሮአችሁን ስጡኝ። ቢያንስ 2-3 ሙዚቃ በደንብ እንድታዳምጡልኝ ይፈልጋለሁ። በተረፈ በጣም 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 ነው ወዳችሁ ማከብራችሁ ስለመጣችሁልኝ እግዚአብሔር ያክብርልኝ። ሙዚቃው በይፋ ተጀምሯል ማለት ነው። ዛሬ በለምለም የአልበም ሪሊዝ ላይ ነው የተገናኘ ነው። በቅድሚያ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ። አመሰግናለሁ። ሶስተኛ ልጅሽን በ9 ዓመት ውልድ አደረግሽ። አዎ። ብዙ ጊዜ ሴቶች የምንሰማው የነበረው በ9 ወር ልጅ ወለዱ። አሁን በ9 ዓመት ሆነ። ያው እንደማለት ነው። ግንቦት 9 ነው እሱ የወለደች። የሚገርመው እሱ ነው። ቀኑ 9 ነው፣ ወሩ 9 ነው። ግንቦት 9 ዓመት የፈጀ አልበም ነው። ከቀኑ ጋር ግጥጥሞሽ አለው? እንደው እስቲ ከሱ ብንጀምር። ምንም የለውም፣ ገጠመኝ ነው እንጂ ምንም እንጂ እድል ቁጥር 9 ሆኖ ምናምን አይ አይደለም። ያው ቁጥሮች የራሳቸው የሆነ አተረጓጎም አላቸው በመጽሐፍ ቅዱስም በሌሎችም ነገሮች፣ ግን እኔ ከዛ ጋር የሚገናኝ ምንም አይነት ታሪክ የለውም። ከቀን የተመረጠው አርብ ነው፣ ከአርቡ 9 ሆነ ተለቀቀ። በጣም እንግዲህ እስካሁን ስንሰማቸው የነበሩ የተለያዩ አይነት አስተያየቶች እንግዲህ ከተለቀቀ ሰዓት ጀምሮ በማህበራዊ ሚዲያም ብዙ አስተያየቶች እየተሰጡ ነው። በጣም ደስ የሚል እንደው አንቺ ግን እፎይ ብያለው እያልሽ እንዴት? አዎ በጣም ምንድነው መሰለ የአልበም ስራውን ስጀምረው ይህንን ሁሉ ጊዜ ይፈጅብኛል ብዬ አላሰብኩም ነበረ። የኛ ላይ እየሰራው ነው ኤልያስ መልካ ጋር ሄጄ አልበሙን የጀመርኩት። እሱ ጋር ሲሄድ ግን የነበረው የስራ ሂደት አልበሙን ከምን እንዴት ተብሎ ነው የሚጀመረው፣ ምን አይነት አልበም ነው ምን ሰራው የሚለውን ነገር ስለሆነ 5 ዓመቱን የፈጀብን ምን አይነት አልበም እናውጣ፣ ለምለምን የሚመስል ለምለም መስራት የምትችለው አይነት እና ምን አይነት ካራክተሩን ለማወቅ የፈጀብን ጊዜ ነው 5 ዓመት ብቻ። በአጠቃላይ የአልበማችን መልክ ምን ይምሰል የሚለውን ነገር ያወቅንበት ነው። ከዛ በኋላ አልከበደንም። ከወንደሰን ጋራም ተገናኝተን ከኤልያስ ጋር የነበረኝ የስራውም ልምዱ ግጥም እንዴት መሰራት እንዳለበት፣ ግጥም ስትገጥም ሞር ከራስ ፊል የምታደርገውን የምታስበውን ለአንተ የሚቀርበውን ታሪክ ከመንገር አንጻር ከእሱ ጋር የነበረኝ ልምድ ከወንደሰን ጋራ ስንገናኝ ያወራንባቸው ነገሮች ናቸው። ወንደሰን ደግሞ በዚህ በጣም ጎበዝ ነው። አብሮ በመዋል ውስጥ አብሮ በማውራት ውስጥ እንደዚህ የምፈልገውን አይነት ግጥሞች እንዳገኝ፣ ሌላም ቦታ ሄዶ ግጥምም ሲመርጥ ይሄኛው የተሻለ ይሆናል የሚላቸውን ነገሮች እያደረገ የመጡት 4 ዓመታት ከዛ በኋላ የመጡት 4 ዓመታት በአልበም ስራ ውስጥ ቆየው ማለት ነው። እና በዚህ ውስጥ እንግዲህ ዝም ተብሎም አልተሄደም፣ ሲንግሎችም እንለቅ ነበረ። ሰው እንደዛ እያልን ነው የፈጀ ነው። ስለዚህ 9 ዓመት ሀሳቡ ነው በቃ ከላይክ ላይ ውርድ የሚለው ዛሬ እንጂ በስራ ሂደት ውስጥ ነበር ያለ ነው ማለት ነው። መሀል ላይ የለቀቅሻቸው ሲንግሎች አሉ። አዎ። በጣም ኤልያስ መልካ አልበሙ ላይ እንደተሳተፈ ሳቅ የገረመኝ ነገር የእሱን ስራ ይዛ እንዴት የእሱን ስራ አልሰራችም የሚል ነበረ። ሲንግሎቹ የተለቀቁ ሲንግሎች አብዛኞቹ አልበም ውስጥ ይኖራሉ ብለን የሰራ ናቸው ናቸው ግን ካለው ሁኔታ አንጻር አልበም ሊያስለቀቅ የሚችል ምንም አየር አልነበረም እና ከዛ አንጻር እያወጣን ሰርተናቸው ነው። ምናልባት ከመሳሳት ከመጓጓት ይሆን እንግዲህ አላውቅም። አዎ ምልሽ ሀሳቦች አሉ። አንዳንድ ጊዜ ለሲንግል የምትለቂያቸው አይነት ሙዚቃዎች እና አልበም ውስጥ ቢካተቱ የምታያቸው ሙዚቃዎች የተለያዩ ናቸው እና እነዛን ስራዎች ማቆየቴ ምናልባት እንደ ሳስጀላቸውም ሊሆን ይችላል። እንዳልሽው ደስ ብሎኛል። እንኳን ደስ አለሽ ለዚህ ስላበቃሽ። እኔ ሙዚቃዋን እየሰማሁ
በጣም በጣም በሚገርም ሁኔታ ከቀኝቶች እንበለው ከሪትሙ እንበለው እኔ ሙዚቃ ባለሙያ አይደለሁም፣ ግን በጣም የሚገባኝ የሚሰማኝ ስሜት አለ እና በጣም በጣም ወድጄዋለሁ። እግዚአብሔር ከዚህም በላይ ከፍ ብለሽ እንድትከብሪልን እመኛለሁ። አመሰግናለሁ። ቴንክ ዩ። በጣም እግዚአብሔር ያክብርልኝ። ስለዚህ እኔ ደግሞ ይህንን ምስጋና ለሚገባቸው ሁሉ እሰጣለሁ። የወደዳቸዋቸውን ሙዚቃዎች በግጥም፣ በዜማ፣ በቅንብር ከጎን ሆኖ ያገዘኝን በጣም ጎበዝ፣ ታታሪ፣ ስራውን የሚወድ ለስራው ትጉህ የሆነ ጓደኛዬ የዚህ ሙዚቃ ፕሮዲውሰር ወንደሰን ይሁብ ነው። በጣም አመሰግነዋለሁ። ምስጋና ሁሉ ለሚገባው ይሰጣል፣ እሰጣለሁ ለሁሉም። ይህንን ሁሉ ፍቅር እንዳጣጥም ይህንን ሁሉ ሰው ያዘጋጀልኝ ይህንን ሰዓት የሰጠኝ ሁሉ ነገር ለበጎ የሆነልኝ የሰራዋትን ሁሉ እንድትባረክልኝ የተባረከ ሆኖልኝ በቃ እንድትወዱኝ እንድወዳችሁ ያደረገኝ ደግሞ እግዚአብሔር አምላክ ነው። በጣም አድርጌ ነው አምላኬን የማመሰግነው። ወደ ማያዬ እንመለስ። ማያዬ ከከበሩ ምስል ጀምሮ በጣም ልዩ ስሜት ይሰጣል። አንዲት ሕፃን ልጅ በመስታወት ውስጥ ያለችው ለምለምን ነው የምታየው። እና ማያዬ ከስያሜው ከአልበሙ እንዲሁም ደግሞ ከሴት ልጆች ስም ጨምሮ ያለውን ግንኙነት እስቲ ንገሪ። ማያዬ በአብዛኛው የእኔ መልክ ነው ብዬ ነው የማስበው። የእኔ እያንዳንዱ ሙዚቃ ላይ እኔን አገኛለሁ። እግዚአብሔር ይስጠው ወንደሰንም ግጥሞቹን ሲጽፍ አብዛኛውን ከስሜቴም ከኑሮዬም ከህይወቴም ጋር የቀረቡ አድርጎ ነው የጻፋቸው። እንደ እድልም ሆኖ ደግሞ ምንም አይነት ወሬም በዛ ዙሪያ ላይ ሳይኖረን እንደ አጋጣሚ ሀብታሙ ቦጋለም የጻፈልኝ ግጥምና ዜማ በጣም የኔን የሚመስሉ ነገሮች ናቸው ያሉት እና ማያን ደግሞ ልጆችን ወልዶ በማሳደግ ሂደት ውስጥ የምታያቸው እንደ እናት የምታያቸው ብዙ ነገሮች አሉ እና ስለዚህ የህይወቴ መነጽር ነው። ህይወቴን ልገልጽበት የቻልኩት አንድ ነገር ነው ብዬ ስላሰብኩኝ ማያ አልበሜን ገለጸልኝ እና የልጄን ስም ለአልበሙ ሰጠው ማለት ነው። ሁለት ልጅ በአንድ ስም መጥረፍ ምናልባት ግን እንደ ገዳም አሻሚ እንዳይሆን ቃሉ ብዙ ሰው አንቺ ወተሽ ገዳም ነው እስክቴ ድረስ ገዳም እያለ ነበር የሚጠራ። ማያዬም ምናልባት ማያያች የፊልሟን ማያ እንዳይመስል ይሄ መመልከቻ የመስታወቴ እንደማለት ነው አይደል? ያንን ለማንጸባረቅ ነው። በጣም ደስ ይላል። እኔ መግቢያ ልስጣት የሆነ ነገር ታጅበኝ እና በዛው ጥያቄ ለማንሳመጀመሪያ ግጥሙ ከዛ በዜማ ሊሆንብን ካነሳሽው አይቀር ካልሽማ ነገር ካልሽማ ልወቀው እኔም ጉዳይ አለኝ የማልደባበቀው በላ አልበሚስ ተፈጀ። ኦ አንተ ጥሩ ሰው ነህ። ስንት ፈጀ? በቁጥር ነው? አዎ አዎ። እሱኛው በነገሮች ላይ በብር የማይለኩ በጣም በርካታ ነገሮች አሉ። ከዛ ውስጥ አንዱ ለአልበም ያወጣሁት ነው። ጊዜ በጣም ከምንም በላይ ጊዜ ኢሞሽን። እኔ አልበሙን ጀምሬ ሁለት ልጅ ወልጄ ተነስቻለሁ። ድካም አለው፣ እናትነት አለ፣ በተፈጥሮ የሆርሞን መለዋወጥ አለ፣ ብዙ ነገር አለ እና ይሄ ለአልበም ከፈልኩት የምለውን ዋጋ በካሽ ብቻ መናገር አልችልም። ብቻ ግን በጣም ብዙ ብዙ አቅሜን፣ ብዙ ትዕግስቴን፣ በጣም ብዙ ነገሮችን ያለፍኩበት ነው። ስለዚህ ዋጋው ብዙ ነው። ለዚህ ነው ቅድም ሳምንቱ ሙሉ ደስ እያለኝ ነበር። አዎ በጣም በጣም ደግሞ ምልሽ ሰርተሽ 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 ክፍያው እንደዚህ ሲሆን በቃ እኔ ከምችለው በላይ አንዳንዴ እግዚአብሔርን ራሱ ጠይቀዋለሁ። በቃ እንደው አደራህን፣ እሺ በቃ አደራህን ይህንን ፍቅር ሚስ እንዳላደርገው በቃ አደራህን ኪፕ አድርጌው ላይክ ሁሌም እየሞቀኝ እንድኖረው። ምክንያቱም እንዲሰርተህ ስትጨርስ የስራውን ሂደት ሁላ ትረሳዋለህ። ድካምህን ምናምን ሁላ ሊያስረሳ የሚችል ነገር አለ እና በነገሮች ላይ ልክ በዚህ ደረጃ ደግሞ ፍቅር እንደሚሰጥሽ ቁጭ ብሎ እንከኖችም እንክርዳዶችንም የሚለቅም አለ እና ሙዚቃ 5 ደቂቃ መሆኑ አይደለም
5 ደቂቃ ውስጥ ምንድነው የተከናወነው? ምንም አይነት ነገር ይሁን ሙዚቃ ሙዚቃ ሆኖ በቴሌቪዥን በሬዲዮ ሲለቀቅ ያለው ድካም ይታወቃልና እሱን ሁሉ ድካም እናምን አልፈ ይሄኛውን ፍቅር ሳይው ያኛውን ልረሳው ልካውን ምጡን እርሺው ልጁን አንሺው ባለለ ልክ እንደዛ አይነት ስሜት ላይ ነው ያለውትና በዚህ ሁሉ ውስጥ እኔ እግዚአብሔርን ብቻ ነው ያመሰገንኩ መቀጠለው እንጂ የተሰጠኝ ፍቅር እንደው ለኔ ይገባል እስከምል ድረስ ከትልልቆች ከአኩዮቼ ከጓደኞቼ ከቤተሰቦቼ ያለው ፍቅር በጣም ደስ ይላልና ብቻ በቃ እግዚአብሔር ይስጥልኝ። ትንሽ ይሄ የማህበራዊ ሚዲያ ላይ የሚዟወሩ ነገሮችንም በዛው ብናጠራ ብዬ ነው። እንግዲህ አልበምሽን ልክ በናሆም ሪከርድስ እንደምትለቂ ሲሰማ ደጉስ ያለ ክፍያ ከፍሏታል የሚሉ መረጃዎች እንግዲህ እየተዘዋወሩ ነበርና ያንንም እንደው ልክ ነው ልክ አይደለም እንደው ብናጠራው ከፈጀው ነገር አንጻር ብዙ ነገር እንግዲህ የፈጀውን ነግረሽናልና ይሄንን የማያቆም ጭምር ነው ምናልባት የቁጥሯን ነገር ብቻ ይዞ የሚያሰለው። አዎ እንግዲህ ዳጎስ ያለ አንጻራዊ ነው። ለአንድ ሰው 1,000,000 ዳጎስ ያለበት ይሆናል። ለአንድ ሰው ደግሞ 100,000 ዳጎስ ያለበት ሊሆን ይችላል። ስለዚህ ዳጎስ የሚለውን ራሱ ዲፋይን ለማድረግ እንደ ሰውየው ይወሰናል ማለት ነው። ለኔ እግዚአብሔር ይስጠው ናሆም ሪከርድስ በዚህ አጋጣሚ በጣም አድርጌ ነው ማመሰግነው። አቶ ኤልያስ ፍቅሩ በጣም ከጎኔ ሆኖ ሞራሌን በቃ ብዙ ነገር እየደገፈኝ ማለት ነው በሐሳብ እስከዛሬው ድረስ ዛሬ ራሱ እየተከታተለ ነበር ኦንላይን ቁጭ ብሎና ሲደግፈኝ ነበር። ሶ በገንዘብ ከመታገኘው ፍቅር በላይ በገንዘብ ከመታገኘው ጥቅም በላይ ያገኘሁት ነገር ብዙ ነው። እሺ ነበር እንኳን ደስ አለ። አሜን እንኳን አብሮ ደስ አለ። አሜን ዛሬ በጣም ደስ ብሎኝ በጣም ደስ ብሎኝ እውነት ለምናለ እንግዲህ ስሜት ለመግለጽ በጣም አዎ ችዬ ነበር ወይስ ሞክር እንደው ልዩ ነበር እውነት አዎ ምንድነው እንዴ ለምለም ከብዙ አመት ነው የምንተዋወቀው ተማሪ ሆና አዲስ ዩኒቨርሲቲ ቲያትር ተማሪ ነበረች እና ከተማ ያው ተማሪ ስንሆን በክፍል ውስጥ ያለ የውቀት የመሸጋገር ግንኙነት አለ። በቲያትር ትምህርቱም ለየት የሚያደርገው ነገር በጣም ሃንድስ ኦን የሆነ ትሬኒንግ ነው የምናደርገው ማለት ተራመድ ተነስ ቁጭ በል ሂድ አክቲንግ ስናስተምር ፕሮዳክሽን ስንሰራ ጮክ በል ዝቅ በል እና አንዳንዴ ከፍቷቸው ሲመጡ ምን ሆናችሁ ማለት አለ እና በጣም ያቀራርባል እና ብዙ ስራ አብረን ሰርተናል እና በጣም የሚገርመኝ እኔ ሙዚቃ በጣም ወዳለሁ በጣም ብዙ ሙዚቃ ሰማለሁ እና ግን ሙዚቃ ድርሰት ለመሞከር ብዙ ጊዜ ሞክ አስባለሁ እና የመጀመሪያ የተሳካልኝ ስራ የሰራ ነው ከእሷ ጋር ብዙ ሰው ያውቀዋል። ሀገር ማለት ሰው ነው ሰው ነው ሰው ነው ሀገር ሀገር ማለት ሰው ነው ሰው ነው ሰው ነው ሀገር ህዝብ ነው ሀያል ይህ ተምሮበታል። አብረን ዘምራል ድሮ እንትን ከለምለም ጀርሞ የነበረው ተቀባይ ነበር እና እሱ ተማሪያችን ሆና ጋሻ ባተ ካስት አርጓት ኢትዮጵያን ሆና እንድትጫወት ከዛ አንድ ፊናሌ የምንለው ሙዚካል ድራማ ስንሰራ መዝጊያ የሚሆን ፊናሌ የነገሮች ሁሉ መጥተው የሚዘጉበት ቦታ እሱን ለመስራት እናወራለን ጋሻ ባተ ጋር በየቀኑ እንደዚህ እንደዚህ። አንድ ቀን እሁድ ቀን ነው ጠዋት ከቤተ ክርስቲያን ስመለስም ብዬ ባይምሮ ውስጥ ይመጣል ይሄ እንትን ምናሚል ከዛ ልክ ጋሻዋት እስኪመጣ ለምለምን ጠራዋት እና ቁጭ ብለን እቺን አሁን የምንላትን ዜማ ሰራናት ማለት ነው። እና እኔ ዜማ የሚባል ነገር ሰርቼው ሰው ወዶት የመጀመሪያ ማስታውሰው ስራ እሱ ሆነ ማለት ነው። እና ለምለም የመማር የማስተማር ነገር ብቻ ሳይሆን ይሄም ትዝታለን ሰው ወደደው ብዙ ጊዜ ለልጆች አሁን ትምህርት ቤት ምናምን ሲዘመር ነግራቸዋለሁ። እውነትን ነው እንደው የለሚና ለምለምን አልበም እንዴት ነው ያደመጥከው? ምንድን ነው በጣም የሚገርም ነው። እኔ ሁሉም ሰው ሁላችን በየራሳችን መንገድ ድምጻችን ጥሩ ነው በጣም በነገር ላይ እንትኑ ማወቅ እንዴት አድርገህ ዜ ጆሮ መስማት ዜማ መስማት ያኔ ሰማሁን ደግሞ ባንተ ባህሪ እና ባንተ ችሎታ መግለጽ ይሄን ነው እንጂ የሚፈልገው
ሁሉም ሰው የራሱ ማንጎራጎር ይችላል ትሬኒንግ ካገኘ ማለት ነው። ግን ሌሎች ደግሞ ሰዎች አሉ በጣም የበለጠ መግለጽ የሚችሉ ታለንትድ የሆኑ ሰዎች አሉና ለምለም በጣም የማዜም ችሎታ አላት። በጣም ድምጿ ባህሪው ልክ እንዴት ልበለ የሆነ እንደዚህ ተኝተህ የሆነ ላባ ብንሚል የሆነ በረዶ ምናምን የአሜሪካ ሀገር የሚወርደዋል አይደል? ድቅቅ ያሉ እነሱ የሚመጡት አይነት ልስልስ ያለ ነው በጣም። እና ያንን ጉልበት የለውም ዋው የሚለው አይደለም፣ በጣም ልስልስ ያለ ነው። ያን ደግሞ ታባብለዋለች፣ በጣም ነው የምታባብለው ስትጫወት። እና በዛ ማባበል ውስጥ በዛ የእሷ ችሎታ ውስጥ የድምጿ ስጦታ ውስጥ የመጡት ግጥሞች ነው የገረሙኝ። ደግሞ በጣም ጥልቀት አላቸው፣ ህይወትን የሚተነትኑ ናቸው፣ የሚገልጹ ናቸው። ህይወትን ተስፋ አለባቸው፣ ጥያቄ አለባቸው፣ እንጉርጉሮ አለባቸው፣ ሀሴት አለባቸው፣ ቃል ኪዳን አለባቸው ስሰማቸው ማለት ነው፣ አደራ አለባቸው። አሁን ጭቅጭቄን እንዳጠላው የሚለው በጣም የወደድኩት ማቅረረበት ነበር። እሱ ስሰማ ማቅረር ጎርፍ ነው አልደረስኩበትም። ሶፍት ነው ያየሁት። አይ እንዲህ ይሄደና የተንሳፈፈ ነበር። አይ በጣም ኢሞሽናል የሚያደርግ ነው። በጣም ኢሞሽናል የሚያደርግ ለምንድን ነው? ብዙ ጊዜ አንዳንድ ሰው ያለውን ኮንሰርን ሲገልጽልህ፣ ሰይ ትዳር የሁለት ሰዎች ኮምፓኒየን ነው አይደለም፣ ህብረት ነው። ያ ህብረት መጀመሪያ ፍቅር ይኖራል እና ፍቅሩ እየቆየ ወደ ስነ ስርዓት አይሆን ማስተዳደር ወደ ምናምን ይሄዳል። ያን ጊዜ መውደድ ሳይጠፋ ግን አንደኛው በጣም ኮንሰርንድ መሆኑ እንትን በባህሪም ከሚቆጣ ሰው አለ። ለምንድን ነው አንተ እንደዚህ የምታደርገው? ለምንድን ነው እሱ ይሄ እንደዚህ ያልሆነው? ይህንን ማድረግ አለብህ ይሄን ይላል። እና አንዳንድ ሰው ያንን ኤጭ ጭቅጭቅ አሁንስ ተጨቀጨቅኩ በጣም ይላል፣ ጭቅጭቅ በዛብኝ ይላል። ይህንን ነገር እኮ ነው የሚያርመው ይሄ ሙዚቃ። እና ለህይወት ብዬ ነው፣ ለትዳር ብዬ፣ ለቤታችን ብዬ ነው። ፍቅር አለ፣ ህይወት አለ፣ ስንት አለ፣ ምን አለ ይላል። በጣም የሚገርም ነው። በዜማ ቢሆን ደግሞ ነባይ ቢዩቲፉል በጣም ቆንጆ ስራዎች ናቸው ያቀረበቻቸው እና ሰዎች እንደሚወዱላት ተስፋ አደርጋለሁ በጣም። ስሜ ጌዲዮን ኃይለ ሚካኤል ይባላል። የለምለም ታላቅ ወንድም ነኝ። አክቹዋሊ የታላቋ ታላቅ ነኝ። መሀላችን አንድ እህት አለች። ለምለም ለቤታችን ሶስተኛ ልጅ ናት ማለት ነው። ለመምከርም ለመቆጣትም ድርሻ ትልቅ ነው ማለት ነው። ድሉ ብዙ አልነበረኝም አክቹዋሊ፣ ምክንያቱም በእድሜ ብዙ አንለያየም። ላይክ ትንሽ ነው በልጣት እና ደግሞ ቤተሰብ ውስጥ እሷ ጥሩ ተቀባይነት ነበራት ብዬ አስባለሁ እና ለመቆጣት እድሉ የለኝም። በነፃነቱ ስላደገች መሰለኝ ነፃ የሆነች ልጅ የሆነችው እና እሱን አስባለሁ ብዙ ጊዜ። ለምለም ቤት ውስጥ እንዴት ነች ጸባይዋ? ስናድግ እንዳልኳችሁ በእድሜ ብዙ አንለያይም ነበርና ትምህርት ቤትም ሲሆን የሶስት ዓመት ምናምን ልዩነት ነው የሚኖረው እና በጣም ፈጣን ነበረች እኔም አስታውሰው ማለት ነው። እና በጣም አንዴ የማይረሳኝ የወላጆች በዓል ላይ እሷ በጣም ትዘፍናለች ከልጅነቷ ጀምሮ። ቤተሰባችን አክቹዋሊ በዘፈን ውስጥ ቆይቷል ከአባቴ ጀምሮ ማለት ነው። እና አስተማሪ ናቸው ሙሉፌሰደን ዘፋኝ አልሆኑ። እሷ ግን የመስፈን እድሉን አግኝታ ነበር እና ማስታወሰው ወላጆች በዓል ከአንደኛ ክፍል ጀምሮ ምናምን ትዘፍን ነበር። እና በጣም ፈጣን ናት፣ ከአካባቢ ሰዎች ጋር በጣም ትግባባለች። ቤተሰብ ውስጥ በጣም ላይክ እንደ ቤተሰቡን አንድ ላይ በመያዝ መልክ እሷ በጣም ጠንካራ ሴት ናት። ከዛ በኋላም ላይክ በራሷ የወሰደቻቸው ውሳኔዎች አሉ። ለምሳሌ ወደ አርቱ ለመምጣት ከማሰቧ በፊት ማትሪክ ተፈትና ልክ ስታልፍ ቀጥታ ራሴን አሸንፋለሁ ምናምን ብለው ስትራግል የሚያደርግ አይነት ፐርሰናሊቲ ያላት ልጅ ናት። ያ ነገር አብሯት ያደገ ይመስለኛል። ይህንንም ነገር ስትሰራ ብቻዋን ነው ስትራግል ያደረገችው ብዬ አስባለሁ። በማዳመጥ ሀሳብ በመስጠት እንዴት ነው ቤት ውስጥ ታግዛለህ ወይስ እንደኛ ሲወጣ ነው የምትሰሙት? ቤት ስራዎች እኛ ቤት በጣም ያበረታተዋል። እኔ አስታውሳለሁ አባቴ ገጠር ውስጥ ዲጄ ነበረ ነገር ላይ አስተማሪ ሆኖ ምናምን ቴፕ ይዞ እና ሙዚቃ በደንብ ይበረታታል። ከዛ በኋላ ግን ምንድን ነው የሆነው ልክ እንዳልኩት
የአስራ ክፍል ፈተናው እንደተፈተነች ወደ ግብርናው ሄደች እና እንዴት እንዳሰበች አላውቅም። እኔ ዩኒቨርሲቲ ነበርኩኝ። ከዛ ግን ልክ እኔ ከዩኒቨርሲቲ እንደወጣሁኝ አዲስ አበባን አንድ ዓመት ቀድሚያት መጣሁኝ እና እሷ ክፍለ ሀገር እየሰራች አይ ይሄ ላንቺ አይሆንም፣ ላንቺም የሆነው ጥበብ ነው ብለን ወደ አዲስ አበባ መጣናት። እንዳጋጣሚ ዩኒቨርሲቲውም ተቀበላት። ስለዚህ ላይክ የተወሰነ የማገዝ ነገር አድርገናል፣ ግን የሚቆጠር አይደለም። ላይክ ለምሳሌ አብሮ ከመኖር ውጭ ምንም ነገር የለም። ራሷን በራሷ ተማሪም እያለች የተለያዩ ስራዎችን እየሰራች ነው ስትሰራ የነበረው እና ሙዚቃዎቿን በተመለከተ እኛ አንዘፍንም፣ ግን ትንሽ ትንሽ ስለምናዳምጥ ይሄኛው እንደዚህ ብታደርጊ። ለምለም በባህሪዋ ላይ እንትን አላት፣ ለራሷ ሳትስፋክሽን የምሰመራውን ነገር ሌሎች ሳትስፋይድ ይሆኑበታል ብላ ነው የምታስበው እና ሺዝ ኖ ቢዝነስ ኦሪየንትድ እና አንዳንድ ዘፈኖቿ በጣም የተረጋጉ ናቸው እና ኃይል ከሌላቸው በአስፈላጊው ደረጃ የምትፈልገው ፖይንት ላይ አያደርሷትም እና ረዥም ጊዜ እሱ ወስዷል ብዬ አስባለሁ። ዘጠኝ ዓመት የፈጀው ካለ ምክንያት አይደለም ማለት ነው። ይሄኛውማ በጣም ያደገበችበት እኮ ነው ብዬ አስባለሁ። ዘጠኝ ዓመቱን እኔ ራሱ ሳያት በጣም ተለውጣለች። አሁን የዛሬ ዘጠኝ ዓመት የሰራቻቸውን ዘፈኖች ከግሩፕ ውጭ ብናያቸው በዚህ ደረጃ አይደሉም። ምን ዘፈን ብቻ ፎቶዎቿስ ባይዞ የኔ ሱሪ ያለበት አንደኛው ፎቶ ጃኬት ሱሪና ቲሸርት አለ፣ ጃኬት እና ጥቁር መነጽር ከባለኪስ ሱሪ ጋር ነበረበት። ስለዚህ ከዚህ አልበም የእሱን ክፍያ ትቀበላለህ? እሱን ኦልሬዲ በልቻለሁ። አሁን ብዙ ጊዜ ስጠየቅ የምለው እሱን ነው። ከሙዚቃ ገንዘብ በልተናል እላለሁ እና እሱ እንዲሰማላት ፈልጋለሁ። ግን ኦነስትሊ በጣም በጣም ማለት ነው እንደ ወድንም ሳይሆን እንደ አድማጭ በጣም ወደድኩ። እጅህን ጣላል ከካንገቴ በለኛ ማርና ወተቴ ትዝ ይለኝ ጀምሯል ከላዬ የልጅነታችን ሰማዬ። ያው ቤተሰብን ብንሆን በመተዋወቅ ነው የምንጀምረው። ሙሉ ስም ለሚያዝ ሀብታሙ ቦጋለ እባላለሁ። በማያ አልበም ላይ እንግዲህ ቅድምም እዛ ለመግለጽ ሞክር ያለውኝ መጨረሻ ላይ ነው የሰራሁት እና እንዳጠላው የሚለው ትዳር ላይ ፎከስ አድርጎ እሱን ነው የሰራሁት። እኔም እንደውም ላነሳ የነበረው በትዳር ስንት ዓመት ቆየ ከሚለው ነበር። ረጅም ተሞክሮ ያለው ነው ይመስላል። እኔ ትዳር ከያዝኩኝ አሁን መስከረም ሁለት ሲመጣ 20 ዓመት እና ትንሽ ልጅ እንዳልመሰል ይችን ቀለም ብቀባ ጥሩ ነበር እንድመስል። ያው እንግዲህ ማርጀቴንም ይናገራል ለምለም እኔ ሳቃት ቴሌቪዥን መታ ስትቀረጽ ወዘ አባውት በቃ 18 19 ዓመት ቢሆናት ነው የዛኔ እና በጣም ትንሽ ልጅ ነበረች። 18 ምን የሚሙላት አይመስለኝም እና በጣም ትንሽ ልጅ ሆና ነው የማቃትና እንግዲህ ማርጀታችን በዛ ነው የሚታወቀው። አሁን አድጋ እንግዲህ በ9 ዓመት የወለደችው ደግሞ በዛ ውስጥ ደግሞ በመቶ በመቶ ውስጥ እኛ ማርያም ማርያም ብለናል። እንግዲህ እንዴት አየኸው አልበሙ? ሙሉ አልበሙን አንተ ከሰራውም አንተ ደግሞ በደንብ ውስጥ ድረስ ገብተህ የማዳመጥ የመስማት እድሉ ነበረህና እንዴት አገኘኸው? ለምለም እንግዲህ ቅድምም እንደሰማችሁት አንድ ማህበር አለችን፣ የማርያም ጽዋን እንጠጣለን። ከዛም በፊትም ጓደኛዬ ነች እና ኤልያስ እያለ ነው እኔ ከጅምሩም የተወሰነውን አውቃለሁኝ። ኤልያስም ከሞተ በኋላ የነበረውን ፕሮግረስ አውቃለሁ። ፕሮዲሰሯ ወንዴ በጣም ጓደኛዬ ነው እና ብዙ ነገሮች ብዙ ለፍታለች። ብዙ ተሰርቶም የወደቁ አሉ የተስተካከሉም አሉ እና እስከ መጨረሻው ሞዴል አድርጋ የተነሳችው የአልበም ስታንዳርድ አለ። አይ ቲንክ እሱን በደንብ አግኝተዋለች ብዬ አስባለሁ። ስለዚህ እንግዲህ አድማጮች ደግሞ ከዚህ በበለጠ ፍርዱን እኛ ስሜት ውስጥ ስላለን ብዙ አመትም ሂደቱንም ብዙ ስለምናውቀው በቅርበት ስለምናውቀው እንትን ማለት ይከብዳል። ግን አይ ቲንክ ተመልካቹ ማለት አድማጩ ደግሞ በደንብ ያጣጥማል። እኔም ለአድማጩ እንደ ባለሙያም እንደው እንደ ወገንም የምለው አንዱ በጣም የተለፋበትን ስራ እንደው ምንም አይደለም ማዳመጥ ቢቻል አንዱ አርቱንም ማበረታታት ነው እና እንደው ግን ብዙ ጊዜ እንዲህ አይነት ፍርድ አደባባይ ላይ ስትሰጡ አንሰማ። መጨረሻ ለመሰናበቻ ያክል የጻፍከውን ግጥም
በበቂው ልክ ተጫውተዋለች ወይስ አበላሸሽብኝ ትላለች? በጣም የሚገርም ሌላም አንድ ዘፈን ሰጥቻት ነበር እና ሁለት ዘፈን ነበር መጀመሪያ። በአንዱ ተጣልተን ሳንስማማ ነው የቀረ። ማለት እሷም ደረቅ ነች ካልመጣላት፣ እኔም ደግሞ ደረቅ ነኝ፣ ፕሮዲሰርም ወንዴም ደረቅ ነው። ሶስት ደረቆች ተገናኝተን ግን እኔ አሁን በሰጠዋት እንትን ላይ በጣም የገረመኝ ነገር እኔም እሷም ወንዴም እኩል እና አቀነባበሪ ታምሩ ሚክሰር አድራጊ ሁሉም በስራው ላይ ተሳተፈ። በጣም የሚገርም ነው። ሁላችንም ወደነው ነው የሰራነው እና እንገናኛለን ቢሮ። ፍቅሬን ላጸናው መናደዴን እንዳጠላው ቤቴን ቤቴን እያልኩኝ ፍቅሬን ላጸናው ንጭንጬን እንዳጠላው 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 ሆዴ አንተው ነመውደዴ እንዳጠላው እንዳጠላው ፍቅሬ አንተው ነትዳሬ እንኳን ላንተ ቀርቶ ለኔ የሚከብደኛል ይሄን ትርኬ ዝም ብል ይዘማል ብዬ ፈርቼ እንጂ ንጎቹና ታሪኬ ነገ ሳስብ ዛሬን ለማየት መሞከር ትላልቻልክ ያመኛል ባልፈው ባልገስስ በሩቅ ያየሁቶ ስለ ቤቴ ተርፈኛል የሚል ነበረ። እንኳን ባችሁ ድምጽ ሰማሁ። ታውትሽን እንደዛ እንዳትዩ የምር እኔ በጣም አንዳንድ ጊዜ አሁን ዜማ ስትሰሪ በጣም ድምጻውያን የሆኑ ሰዎች ዜማ ይሰራሉ፣ የእነሱን ኮፒ ማድረግ ቀላል ነው። ስሜቱን ማግኘት ግን የምትችይው እንደ ሀብትሽ አይነት ዜማ ሰሪ ሲኖር ነው። ከሱ ከዜማው ይልቅ መጀመሪያ የገባኝ የሙዚቃው ስሜት ነው። ከዛ በኋላ እሱን ለማምጣት አልከበደኝም። አንዱ ለቀን ቁጭ ብለን ሰራ ነው እና መወደው ዘፈን ነው። እንዳልኩሽ ብዙ መወዳቸው ዘፈኖች አሉ። ካልበለ ላይ ነበርሽበት ስሜት ጋር ተቀላቀለ። አዎ እንደዛ። የድብቅ ሚስጥር ላውጣና ከሀብትሽ ጋር የመጀመሪያ የተስማማችሁበት ስራ ይመስለኛል። አዎ እንጂ በሌሎች ስራዎች አትስማሙም ነበረ? ኖ አድ የቀራ አንድ ዘፈን አለው በቃ እሱ እስካሁን መስፋኔ ግን አይቀርም። እሱን ዘፈን በሱ ግፊት በስማም በሄደበት ስለሆነ እየወቀሰኛለሁ ልዘፍነው በሱ ኃላፊነት እሱ ኃላፊነቱን ከወሰደ እሱን ዘፈን ልሰራው እችላለሁ። ቢሮ ድረስ ይዘፍናል። በስተ መጨረሻ ምን እንጠብቅ? ያው ከአልበም ሪሊዝ በኋላ ምናምን ያው ብዙ የለመድናቸው ነገሮች አሉ። ለምን ግን በቀጣይ ምን እንጠብቅ? ዛሬ ላይ ቆሜ በቀጣይ ምን እንጠብቅ ማለት በጣም ከባድ ነው። በነገር ላይ ግን ያው አልበሙ ይዞ የሚመጣቸው ነገሮች ይኖራሉ። ከዚህ በኋላ በቀንም ቆርጠን ሰኔ 21 ትልቅ የአልበም ሪሊዝ ኮንሰርት እናዘጋጃለን። ከጓደኞቼ ጋር ሆኜ ብዙ ያው የኪነ ጥበቡ ቤተሰቦች የሆኑ ትልልቅ አንጋፋ ድምጻውያን የሚሳተፉበት ኮንሰርት ይኖረኛል። ከዛ በኋላ ቀጣይ ኮንሰርቶች አሉኝ። በሀሳብ ደረጃ የያዝኳቸው ኮንሰርቱ ሊደርስባቸው የሚገቡ ቦታዎች አሉና በዚህ አጋጣሚ ኢቢሲ ከልጅነት እስከ እውቀት የምናየው ያሳደገን ቴሌቪዥን ጣቢያ በደንብ የሚሰማባቸው ቦታዎች ላይ ሄጄ ስራዎችን እሰራለሁ። እኔ ቅድም የዛን ሁሉ ሰው ፍቅር ለሱ ያለውን ነገር ሳይ ምን አስነክታቸው ነው ብዬ ነበር። ግን ከአጠገቧ ስትቀመጥ ያላት አወራር ያላት ሪስፔክት ራሱ የሆነ ፍቅር ያስያለ። በጣም እናመሰግናለን። እኔም በጣም አመሰግናለሁ። በጣም አመሰግናለሁ። እንግዲህ ዛሬ በትልቅ ድግስ ላይ ነው የተገናኘ ነው። የለምለም ኃይለ ሚካኤል አልበምን እያዳመጥን ነው በጋራ ሆነን እና በርካታ እሷን ጨምሮ በርካታ ወጣት ድምፃውያኖችን ወደፊት አወጥተሃል። በጣም እያመሰገን ከወጣቶች ጋር መስራት ያለው ስሜት ምን ይመስላል? በጣም ደስ ይላል። ገና ነኝ ብዙ አልሰራሁም በእርግጥ ያን ያህል፣ ግን አሁን ደግሞ በአልበም መጥተናል። የመጀመሪያችን ነው ቅድሚያ ወጣቶች
ፓርት ላይ ተቀንታችሁ እናንተው የማን ነው ሊስኒንግ ፓርት ላይ ዌልካም ብለናል። ግን የመጀመሪያ ነው እንደ አልበም በሲንግል ብዙ ሰርተናል። ከለምለም ጋር ራሱ ከዚህ ቀደም ከሰራችኋቸው ሲንግሎች እንግዲህ አዳምና ሔዋንን ጭምር በባህላዊ ሙዚቃ ስታስጨፍራቸው ዝዋይ ድረስ እንግዲህ ሎኬሽኑ ራሱ በጣም አስገርሞ ነበርና የሰራኸውን ግጥም በራሱ አብሮ እምትስልለት የሆነ ነገር አለ ይፈጠራል። ያ ነገር ይፈጠራል። ግጥሙን ስጽፈውም የሆነ ምስል የሚፈጠርብን ነገር አለ። ያንን ነገር የፊልም እንደመስራትም ፊልም መስራት እንደማውደድም ወደ ቪዲዮም ስንመጣ ትንሽ ደግሞ የሆነ ነገር ቢሆን በሚል ሳቤ ነው እንጂ ችክ ብዬም አይደለም። እኔ ብቻ ዳይሬክት ካላረኩ ብዬም አይደለም። እንደዛ ያስመስላል፣ ግን ችግር የለውም። አይተህ ከሆነ ደግሞ ላሊበላም አለ። ገዳም ብቻ ሳይሆን ያው ላሊበላም ሰርተናል፣ ለበጎ ነው ሰርተናል። በላሊበላ አድረስ አሁን ምንድን ነው መፈቃቀዱና ትክክለኛው ሀሳብ የሆነ ግጥሙ ስጽፎ የሚያጡል ነገሮች ስላሉ ትንሽ የሆነ ነገር እንደው ከፈጠርን በሚል ሳቤ ነው እንጂ ቢሆን ደስ ይላል። እንደዛ ሲሆን ደስ ይላል፣ አሪፍ ነው። ዝም ብሎ ደግሞ ሌላ ታሪክ የማያስፈልገው ነገሮች ይፈጠሩብሻል። የሆነ ቢዩቲ እና ሳውንዱን ብቻ የምታዳምጭበት ነገር ይኖራል። ጀምሮ አድጎ የማይፈጽም ነገር ታሪክ የሌለው ነገር ይኖራል። ስለዚህ ይዛት ልትመጣ ትችል ይሆናል። ወደ ፊልሙ ኢንዱስትሪ እግዚአብሔር ከፈቀደ እንሰራለን። እኛ ድራማም እኮ ትወና ነው አይተናል። እዛ በዛ ምንም ጥያቄ የለውም። እኔ አሁን ያለሁበት መንገድ ነው እችን ነገር ሙዚቃው ላይ ብቻ ቆጥብ እየሰራ ፊልም ብንሰራ ብዙ ለምለም ብቻ ሳትሆን ብዙ ድምፅ አይኖች አሉ፣ መተወን የሚፈልጉ መተወን የሚችሉ ከትወነው ወደዚህ የገቡ በክበባትን በል መሰረታቸው የሆነ ከትምህርት ቤት ብዙ የሆኑ ነገሮች አሉ። ድምፅ አይኖች በአጠቃላይ ሙዚቃም እኮ ከጉሮሮ ትወና ነው። በድምፅ ፊሊንጉን መግለጽ ሀሳቡ ትወና አልፋለች ማለት ነው። ስታየው ይህን ፕሮግራም ምስክርነትን ያሳገኛል። በደንብ ይቻላል፣ ትችላለች። ሁሉም ይችላሉ። ጎበዞች ናቸው። ወንዴ በጣም ነው የምናመሰግነው። እዚህ ላይ ሰባት ራስ ሰርቻለሁ። አንድ ቀናት ራይን ግርማቸው ጋር አንድ አብረን የሰራ ነው አለ አጠቃላይ እንደ ስምንት ከተቆጠረ ወይ ደግሞ ሰባት ተኩል። በቅርቡ በክሊፕ የትኛው ምጠብቅ? አይ ቲንክ ይለያል አይመስለኝም። ደስ ብሎናል ወንዴ፣ እዚህ የመሰለ መድረክ ላይ ነው አቋርጠን ያስመጣል። ምንም ችግር በድጋሚ እንግዲህ ተሳክቶልን ደግሞ ለምርቃቱ ይገናኛል። እናመሰግናለን። በጣም ደስታ። እንዴት ነው? በጣም እህቴ ናት። እንዳያችሁት እንደሰማችሁት ነው። በጣም ደስ ብሎኛል። ሁለተኛ ሁለት ደስታ ነው። ዝም ብሎ በእህትነቷ ብቻ ይሄን ሙዚቃ ሆኖላት ማየት በጣም ያስደስታል። ዝም ብሎ እንደሚያውቁት ሰው እንደሚወዱት ሰው ማለት ነው። ከዛ በኋላ ግን የሚያውቁትን ሰው የሚወዱትን ሰው ሰክሰስ ውጤታማ የሆነ ቁም ነገር ላይ ደርሶ እንደማየት የሚያረካ ደግሞ ያ በቃ ፍጹም እርካታ አለው። በጣም መስመር እንዳሳየም ሰው እንጂ ቅድም ሲነሳ ነበር ሆስተስ ልትወዳደር ሄዳ አንቺም ብሎ ሆስተስ ብለ እንግዲህ የድንጋዩን ቦታ እያስታወስክ እንዳዳመጥ በጣም እንትን ነው እኮ የሆነችው። ምንድን ነው እኔ በአጋጣሚ ነው ህፃናትና ወጣቶች የሄድኩት እና እዛ እንትን የኛ ኦዲሽን ይሰራል ከዛ ጋር በተያያዘ ነው እና በጣም ደብሯታል ምናምን ብዬ ቅፋ ቋጥና ምንድን ነው ምናምን እላታለሁ። ከዛ በቃ በንባ እላታለሁ ምናምን እና በቃ ትልቅ ነገር ነው ማለት እሷ አመለጠኝ ብላ የምታሰው ሆስተስነት ትንሽ ነው ማለት አይደለም፣ ግን ያንተ ካልሆነ ትንሽ ነው ማለት ያንተ ያልሆነ ቦታ እንደመገኘት ጸጋ ያልሆነ ቦታ ላይ ስትገኝ ሰክሰስፉል ወይም ደግሞ አከሌ አትባይ አከሌ የሚመጣው ሰው በቦታው ሲገኝ ሰው ከተሰማራ እንደየ ስሜቱ በዋለበት ሜዳ አይቀርም ማፍራቱን አይቀርም ማፍራቱ እንዲፈርማለለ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 ለ
አላ ማለት በቃ መልክተኛ አድርጎ አላ እንደዚህ በዛ ሰዓት በጣም በቃ ደስ አላት ደስ እንዲስኪላት ድረስ ነው ቆዩ የሚለበት እንትቺ ከሷ በቁጭ ብለን ድንጋይ ላይ ቁጭ ብለን አወራን በጣም ብዙ ተጫወተን ከዛ እኔም ደስ አለኝ
በዛ ቀን ላይ እሷ ማየት ምክንያቱም ከዛ በፊት እህትና ወንድም ሆነን ካስተደርገን ነው እና እህቴ ወንድሜ የምንባባለው ባይዘይ በፊት በጀገና ዩኒቨርሲቲ እንተደያለን ከዛ በኋላ ነው በቃ በጣም ይሄ መጣ አሁን ይሄው እንግዲህ ፍሬ አየን ደስ ይላል በጣም ያማራ ፍሬ አየን አላል በጣም አው በቃ የኛ ላይ የነበራትን ሰክሰስ እናቃለን የኛ ላይ ያሉት ልጆች ሁሉ ሰክሰስፉል ሆነዋል እንደገና ደግሞ ፈርጥ ደግሞ ሆነ እንደገና ደግሞ አሁን ደግሞ ራሷ ስትገለጥ ደግሞ እንደዚህ አምራና እንደዚህ ትልቅ የሆነ ቁም ነገር ያለው አላ ማለት በጣም ድርብብ ያለ ስራ ይዛ ስትመጣ በጣም ይገርማል ማለት ዘመን እንደሚሻገር በቃ አሉ ልያጠራ አዎ አዎ እንት ስሜቱ እነት ቃል አሰማ በጣም በጣም ምንድነው ስክን ያለ ነው ማለት አይ እንደ ዘመኑ አይቀለበለብም ወከባ ግርግር የለውም አዎ ሶ ምን ያስፈልጋል አንተ ዲፈረንስ አርቲስት ያንን ልዩነት ማግኘት አለበት ከነገሩ ጋር ብቻ አይደለም ይሄድ ያለበት ስለመወለድ ስለመጣላት ብቻ አይደለም የሚሄደው ስለነገሩ ነገሩን ማረጋጋት ራሱ አለ አይ ሰከን ተብሎ የሚደመጥ ነው በቃ ማለት ሰከን ያርግሻል ጃንቺ አንቺ ምድሮቹን ሰከን ያርግሻል ለምን በጣም ፖኤቲክ ነው በጣም ጥልቅ ደብዝ ያለው ግጥም ጫወታ አለው ያንንም ያጫውታ ዜማው ድንቅ ነው የሷ ስርቅቅ ያለ ማለት ቢን ቢራብሩ በቃ ነው በጣም በቃ ምን ይላርክሽ የኔ ማለሙ ቢራብሩ እነሽ በጣም ማለት ስትተነም ፕሊዛሽ ትይዛለች አበባ ታስቀስምሻለች ምን ትላለች በቃ ቀለማማ ቢጫ ደስ በጣም የሚያምር ነገር አይተናል በጣም ደስ ይላል በጣም ደስ ይላል ይጎይ እንግዲህ ከአንተ ጋር በሰፊው በሌላ ጨዋታ እንግዲህ መገናኘታችን አይቀርም በቅርቡ በጣም ቆንጆ ጊዜ ነበር ያሳለፈው ተመልካቾች እንደምታዩትኛም ለመዝጋት ከብዶና አውርተን አልተገብነ ሆኖም ግን ሰዓት አለና የዛሬውን ይቀናችን ያስካውኑን ይመስል ነበር ፍሽታ ይከተላል